አንድ አካል ብቻ ማይፈታቸው ችግሮች አሉ። ከአንድ ተቋም ከአንድ ሚኒስትሪ በላይ የሚሻገሩ አሉ። የዚያ ሚኒስትሪ ብቻ አዳርገን መንወስዳቸው አሉ። ለዚያም ነው ተባብረን ተጋግዘን መስራት አለብን የሚል ለዚያ ደግሞ አፒታይት ያስፈልጋል ማለት ነው። ሰው ለመስማት እንደገና ደግሞ የራስን ሀሳብ ለመሸጥ የጋራ ግባችን ያው ኢትዮጵያን ማበልጸግ ስለሆነ የትብብር ስራ የትብብር መንፈስ እና በጋራ የመስራት በጋራ ግብ የመነሳት የመደመርን እሳቤ የመተግበር ጉዳይ ክሪቲካል ብለን እንውሰድ። ከምንም በላይ ግን የምግብ ሉዓላዊነታችንን ማረጋገጥ አለብን የሚለው ኢኒሽቲቭ በጣም ትልቅ ነው። ከምንም በላይ ስንዴ ላይ የተጀመረው ኢኒሽቲቭ በጣም ትልቅ ነው። የከተማ ግብርና ላይ የተጀመረው ነገር ሁላችንም በየቤታችን የሚሞክር ሰው ትንሽ ያለ ቀላል አይደለም። የሌማት ትሩፋት ሩዝ ላይ አሁን የተጀመረው፣ አትክልትና ፍራፍሬ ላይ የተጀመረው እነዚህ ነገ ከነገ ወዲያ ተሰናስለው ትልቅ ነገር ያመጣሉ። ግሪን ሌጋሲ ያው ሁላችንም የምንኮራበት የተሸለመበት ተስፋ ያለው ሀገር እኛ ከበረታን እኛ ከሰራ ከዚህም በላይ መስራት ከዚህም በላይ ሀብት ማመንጨት የሚችል ሀገር ነው። ገና ያልተነካ ማዕድን ላይ ምንሄድ ሌላውም ላይ ምንሄድ ሶ ይህም በደንብ መስራት ያስፈልጋል። እናንተ ስቴት ሚኒስትሮች ቢያንስ ወረድ ብላችሁ ሰራተኞች ጎብ ድንገተኛ ቪዚት ተጠሪ ተቋማት ጎብ ባለጉዳይ አዳምጡ፣ የባለጉዳይ ቀን ስጡ። ወደታች ያለው ሰራተኛ ወደታች ያለው ፈጻሚ የሚመስለው አመራሩ ነው። የተሻለ የሚሰሩ ተቋማት ከምንም አይደለም፣ መጀመሪያ የሚነሳው ከአመራሩ። ትንሽ ወረድ አድርገን ጭቃ እየነካን እንስራ።